መዝሙር 30 አቤቱ አንተን ታመንሁ፣ ለዘላለምም አልፈር። በጽድቅህም አስጥለኝ አድነኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴና የመጠጊያዬ ቤቱ ነኝ። ኃይሌና መጠጊያዬ አንተ ነህና ስለ ስምህም ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወሩብኝ ከዚች ወጥመድ አውጣኝ። በእጅህ ነፍሴን አደራ እሰጣለሁ። የጽድቅ አምላክ እግዚአብሔር ተቤዠኝ። ከንቱ ነገር የሚጠብቀውን ሁሉ ሁልጊዜ ጠላ። እኔ ግን በእግዚአብሔር ታመንሁ። በትርግናህ ደስ ይለኛል፣ ሐሴትም አደርጋለሁ። መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና በጠላቴ እጅ አልዘጋኸኝም። በሰፊው ስፍራ እግሮቼን አቆምህ። ተቸግሬአለሁና አቤቱ ይቅር በለኝ። ዓይኔም ከቁጣህ የተነሣ ታወከች። ነፍሴም ሆዴም ሕይወቴ በመከራ አልቋልና ዘመኔም በጩኸት ኃይሌም በችግር ደከመ። አጥንቶቼም ሁሉ ተነዋወጡ፣ በጠላቶቼ ሁሉ ዘንድ ተሰደብሁ። ይልቁንም በጎረቤቶቼ ዘንድ ለዘመዶቼም አስፈሪ ሆንሁ። በሜዳ ያዩኝም ከኔ ሸሹ፣ እንደ ሞተ ሰውም ከልብ ረሱኝ። እንደ ጠፋ ዕቃም ሆንሁ። በዙሪያዬ የከበቡኝን ድምፅ ሰምቻለሁና በላዬ በአንድነት በተሰበሰቡ ጊዜ፣ ነፍሴን ለመንጠቅ በተማከሩ ጊዜ፣ አቤቱ እኔ ግን ባንተ ታመንሁ። አንተ አምላኬ ነህ አልሁ። ርስቴ በእጅህ ነው። ከጠላቶቼ እጅና ከከበቡኝ አድነኝ። ፊትህን በባሪያህ ላይ አብራ፣ ስለ ምሕረትህም አድነኝ። አቤቱ አንተን ጠርቻለሁና አልፈር። ሸንጋዮች ይፈሩ፣ ወደ ሲኦልም ይውረዱ። በትዕቢትና በመናቅ በጽድቅ ላይ ዓመፃን የሚናገሩ የሽንገላ ከንፈሮች ወየውላቸው። አቤቱ እንደ ቸርነት ብዛት የሚፈሩህን ሰወርሃቸው። በሰው ልጆች ፊት የሚታመኑብህንም አዳንካቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህ፣ በመጋረጃህም ከአንደበት ሽንገላ ትሸፍናቸዋለህ። በመከራዬ ብዛት ጊዜ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን። እኔስ ከዓይኖችህ ፊት ተጣልሁ ብዬ ነበር። ስለዚህ ወደ እርሱ የጮኽሁትን የልመናዬን ቃል ሰማኝ። ጻድቃን ሁላችሁ እግዚአብሔርን ውደዱት። እግዚአብሔር ጽድቅን ይሻልና ትዕቢትንም የሚሹትን ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁ ታገሱ፣ ልባችሁንም አጽኑ።